ሰላም ጤና ስጥልን ከናው ቴሌቪዥን ዜናዎቻችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን ከዜናዎቹ ጋር ብራችሁም ቆየው ረዴት ጌታቸው ነኝ አብራችሁም ቆዩ አርስተ ዜና ባንኮች የውጭ ምንዛሬን የሚገዙበትና የሚሸጡበት የልዩነት መጠን ከሁለት በመቶ እንዳይበልጥ ትእዛዝ ተሰጠ የቀድሞ ታጣቂዎችንና ተፈናቃዮችን ለማቋቋም ለዚህ ዓመት ብቻ ከ130 ሚሊዮን ብር በላይ እንደሚያስፈልገው የቤንሻንጉል ጉምዝ ክልል አስታወቀ በልማት ሰበብ የሚደረግ የቤት ማስለቀቅ ዘመቻ የማህበረሰቡን መብት ያማከለ መሆን እንዳለበት አራት የፖለቲካ ድርጅቶች አሳሰቡ ወደ ውጪ ስናልፍ ኳታር ለሱዳን ደህንነትና መረጋጋት ድጋፍ እንደምታ ስታደርግ አስታወቀች የተመድ የሰላም አስከባሪ ኃይል ከደቡባዊ ሊባኖስ ለቆ እንዲወጣ እስራኤል ጥያቄ ያቀረበች ረቀዳሚ ቀዳሚ ዜናችን ስናልፍ ለአፍሪካ ችግር አፍሪካዊ መፍትሄ የሚለው መርህ ከመፈክር በላይ የሆነና በተግባር የሚገለጥ መሆኑን የኢፌድሬ ምክትል ጠቅላይ ሚኒስትር አቶ ተመስገን ነህ ገለጹ የአፍሪካ መከላከያ ሚኒስትሮች ጉባኤ አፍሪካ በጠንካራ አንድነት ለሁለንተናዊ ጸጥታና ሰላም በሚል በአዲስ አበባ እየተካሄደ ነው ምክትል ጠቅላይ ሚኒስትሩ በመድረኩ ባደረጉት ንግግር አፍሪካ ከጸጥታ ጋር የተያዙ የተለያዩ ፈተናዎችን እየተጋፈጠች እንዳለች ገልጸዋል ለፈተናዎች ሁነኛ ምላሽ መስጠት የጋራ ትብብርን የሚሻ ጉዳይ መሆኑንም ጠቅሰዋል ለአፍሪካ ችግር አፍሪካዊ መፍትሄ የሚለው መርህ ከመፈክር በላይ ነው ያሉት ምክትል ጠቅላይ ሚኒስትሩ የአፍሪካውያን ጥንካሬ በአንድነት በመቆም ውስጥ በመሆኑ በቀጠናዊ በአህጉርና በአለም አቀፍ ደረጃ የሚያጋጥሙ ችግሮችን በጋራ መመከት እንደሚገባ ተናግረዋል የአፍሪካ ህብረት በተለይ ከጸጥታ ጋር የተገናኙ የአፍሪካ ችግሮች በአፍሪካውያን እንዲፈቱ በማድረግ ለአፍሪካ ብልጽግና እየሰራ መሆኑን አንስተዋል ይህም ጥንካሬ ያለው በህብረት ውስጥ መሆኑን የሚያመለክት መሆኑን ገልጸዋል ጉባኤው በአህጉሪቱ እያጋጠሙ ያሉ ፈተናዎችን ለመቋቋም የሚያስችል የጋራ እሳቤ ና የእርስ በርስ ግንኙነት የሚጎለብትበት መሆኑንም ነው የጠቆሙት ባንኮች የውጭ ምንዛሬን የሚገዙበትና የሚሸጡበት የልዩነት መጠን ከሁለት በመቶ እንዳይበልጥ ትእዛዝ ተሰጠ ብሔራዊ ባንክ አዲስ ያወጣው መመሪያ ባንኮች በየቀኑ በሚያውጡት የውጭ ምንዛሬ የመሸጫና የመግዣ መጠን ላይ ልዩነት ከሁለት በመቶ በላይ እንዳይሆን የሚገድብ እንደሆነ ማስታውቋል ከውጭ ምንዛሬ ተመን ጋር በተገናኘ ተያያዥ አሰራሮችን በመውሰድ የውጭ ምንዛሬ የመግዣና መሸጫ ልዩነት በአለም አቀፍ አሰራሮች እንዲቃኙ ማስፈለጉን ያስታወቀው ባንኩ የተደረገው የፖሊሲ ማሻሻያዎች የባንኮች ገበያ መር የውጭ ምንዛሪ አሰራር የሚጋፋ እንዳልሆነም አስታውቋል በሌላ በኩል በአዲሱ የፖሊሲ ማሻሻያ ባንኮች ስለሚሰጡት የውጭ ምንዛሬ አገልግሎት ለደንበኞቻቸውም ሆነ ለሚመለከተው ተቆጣጣሪ አካል ማሳወቅና ተያያዥ ሪፖርቶችን ማቅረብ እንደሚገባ ተቀምጧል እንደ ብሔራዊ ባንክ መረጃ መሰረት በአጠቃላይ ባንኮች የውጭ ምንዛሪ አገልግሎት አሰጣጥን ከዓለም አቀፍ ተሞክሮዎችና ልምዶች ጋር አጣጥመው መጓዝ ስላለባቸው ይህ የፖሊሲ ማሻሻያ እንዲደረግ አስገድዷል በመሆኑም የውጭ ምንዛሬ መግዣና መሸጫ መካከል ያለው ልዩነት ከ በመቶ በላይ መሆን እንደሌለበት አስታውቋል አሁንም ቢሆን ግን ባንኮች የምንዛሬ መግዣና መሸጫ ዋጋቸውን በራሳቸውና ከደንበኞቻቸው ጋር ባላቸው ስምምነት ማድረጋቸውን እንደሚቀጥሉ ጠቁመዋል ንግድ ባንኮች የምንዛሬ መግዣና መሸጫ ዋጋቸውን በተናጠል በየቀኑ ማሳወቃቸውን መቀጠል እንዳለባቸው ጠቅሶ ባንኮች ከውጭ ምንዛሬ ሽያጭ ጋር በተያዘ የሚጠይቋቸውን ኮሚሽኖች ከምንዛሬ መሸጫ ጋር ሳይሆን በተናጠል ለደንበኞቻቸው እንዲያሳውቁም ብሔራዊ ባንክ አዟል የኢትዮጵያ ብሔራዊ ባንክ ሀምሌ 22 ቀን 2016 ዓ ም ገበያ መር የውጭ ምንዛሪ አሰራርን ማጽደቁ የሚታወስ ነው ይህን ገበያ መር የውጭ ምንዛሪ አሰራር መጽደቅን ተከትሎ የ1 ዶላር መሸጫ ዋጋ የ100 ጭማሪ ተደርጎበታል የቀድሞ ታጣቂዎችንና ተፈናቃዮችን ለማቋቋም ለዚህ ዓመት ብቻ ከ130 ሚሊዮን ብር በላይ እንደሚያስፈልገው የቤንሻንጉል ጉምዝ ክልል አስታወቀ የቤንሻንጉል ጉምዝ ክልል ትጥቃቸውን ፈታው ወደ ሰላማዊ ኑሮ የተመለሱ የቀድሞ ታጣቂዎችንና በጸጥታ መደፍረስ ከቀያቸው ተፈናቅለው የነበሩ የማህበረሰብ ክፍሎችን ለማቋቋም በዚህ ዓመት ከ130 ሚሊዮን ብር በላይ ለመሰብሰብ ማቀዱን አስታውቋል ክልሉ ለመልሶ ማቋቋም ስራው የሚያስፈልገውን የገንዘብ መጠን የሚያፈላልግ የሀብ ኮሚቴ ማቋቋሙን አስታውቋል የቤንሻንጉል ጉብስ ክልል ካቢኔ ባሳለፍነው እሁድ ቅብት ሶስት ቀን 2017 ዓም ባካሄደው አስቸኳይ ስብሰባ ኮሚቴው በአጭር ጊዜ ወደ ስራ እንዲገባ ውሳኔ አስተላልፏል። የገቢዎች የፋይናንስ የንግድ የሰላምና ጸጥታ ቢሮ ኃላፊዎችን በውስጡ ያካተተው ኮሚቴው የክልሉ ማህበረሰብና የተለያዩ ድርጅቶችን አስተባብሮ የሚያስፈልገውን የገንዘብ መጠን የማሰባሰብ ስራን በበላይነት የመምራት ኃላፊነት የተጣለበ። ማለት መሆኑም ተነግሯል የሀብት አሰባሳቢ ኮሚቴው ማደራጀት ያስፈለገው የክልሉ መንግስት ካለው የበጀት ውስንነት አንጻር ስራውን በራሱ አቅም ብቻ ለማከናወን የማይቻል በመሆኑ ምክንያት መሆኑን የክልሉ የካቢኔ ጉዳዮች ጽፈት ቤት አስታውቋል ክልሉ ለመልሶ ማቋቋም በዚህ ዓመት ለመሰብሰብ ያቀደው ከ130 ሚሊዮን ብር በላይ ቢሆን ለአጠቃላይ ስራው ከዚህም በላይ በጀት እንደሚያስፈልግ ክልሉ አስታውቋል የቤንሻንጉል ጉምስ ክልል ለ2017 በጀት ዓመት እቅድ ማስፈጸሚያ የያዘው በጀት 8.9 ቢሊዮን ብር ነው ከዚህ በጀት ውስጥ 3.7 ቢሊዮን ብሩ የፌዴራል መንግስት ለክልሉ በድጎማ የሚሰጠው ነው 9 ቢሊዮን ብር ከሚጠጋው ከዘንድሮ የክልሉ በጀት ውስጥ ምን ያህሉ ለመልሶ ማቋቋም ስራ እንደሚውል ግን አልተገለጸም በልማት ሰበብ የሚደረግ የቤት ማስለቀቅ ዘመቻ የማህበረሰቡ መብት ያማከለ መሆን እንዳለበት አራት የፖለቲካ ድርጅቶች አሳሰቡ መኢአድ እናት የአማራ ጊዮናዊ ንቅናቄ ና የተባሉት አራት የፖለቲካ ድርጅቶች ይህንን ያሳሰቡት አሻራ የሚቀመጠው ታሪክን በመደምሰስ ና በህዝብ ሰቆቃ ላይ አይደለም በሚል በውጡትና ለጣቢያችን በላኩት የጋራ መግለጫ ነው እናት ፓርቲ የኢትዮጵያ ህዝቦች ለአብዮታዊ ፓርቲ አማራ ጊዮናዊ ንቅናቄ ና የመላው ኢትዮጵያ አንድነት ድርጅት ፓርቲ በጋራ በውጡት መግለጫቸው ከቅርብ ጊዜ ወዲህ በአዲስ አበባ እየተደረገ ያለው በልማት ሰበብ የሚደረግ ፈረሳ የብዙ ሺ ሰቦችን ህይወት እያመሰቃቀለ ነው ብለዋል በአዲስ አበባ በመጀመሪያ የወንዝዳር ዳር ልማትና የጫካ ፕሮጀክት በሚል ተጀምሮ አሁን የኮሊደር ልማት በሚል መጠኑንና አድማሱን አስፍቶ ሙሉ ከተማ ወደ ማፍረስ የተሻገረው አሻራ በማፍረስ ሰበብ የመቶ ሺዎችን ህይወት እንዳመሰቃቀለ አስታውቀዋል ፓርቲዎቹ አደረግን ባሉት ማጣራት ቤታቸው የፈረሰባቸውና የይፈርሳል መርዶ ሲነገር ለጠና ህመም የተዳረጉ ስራቸው የተቋረጠ ሰዎች ስለመኖራቸው በመግለጫቸው ጠቁመዋል አዲስ አበባ የበለጠ ማማርና መዘመን እንዳለባት ሁሉም የሚቀበል ቢሆንም ከተማው የኛ አሻራ የለበትም በሚል የማፍረሻ ምክንያት እየፈለጉ ነዋሪውን የማፈናቀል ተቀባይነት የለውም ሲሉ ፓርቲዎቹ ገልጸዋል በመሆኑ መንግስት በህገ መንግስት የተደነገገውን የዜጎች መብት እንዲያከብር ና በልማት ሽፋን ከሚደረግ ደባ እንዲቆጠብ አሳስበዋል ይበ እንዲ እንዳለ የአዲስ አበባ አዲስ ከተማ አስተዳደር ፕሮጀክቶቹ ከተማዋን እንደ ስሟ ለማስዋብ የነዋሪዎቹንም ምቾት ለመጠበቅ ያለቡ ስለመሆናቸው ከዚህ ቀደም መግለጹ ይታወሳል በዚህ የኮሊደር ልማት እንዲሁም የወንዝዳር ፕሮጀክት የሚነሱ የልማት ተነሽዎችም አስፈላጊው የምትክ ቦታ እንዲሁም ወቅቱን ባገናዘበ ሁኔታ የካሳ ክፍያ እንደሚፈጽምላቸው መግለጹ አይዘነጋው ላይፍ ቦይ ሳሙና ከእጅ ባለፈ ለፊትና ለገላ መታጠቢያነት እንዲውል ዓለም አቀፍ የጥራት መስፈርቶችን ያሟላ ና ምንም አይነት አሉት አይተጽዕኖ የማያደርስ መሆኑን ዩኒሊቨር ኢትዮጵያ አስታወቀ በመሆኑም ዩኒሊቨር ኢትዮጵያ የዘንድሮን የዓለም የእጅ መታጠብ ቀን በአጼ ናኮቶሎ አብ አንደኛ ደረጃ ትምህርት ቤት አክብሯል የዓለም የእጅ መታጠብ ቀን በኢትዮጵያ ለ11ኛ ጊዜ በዓለም አቀፍ ደረጃ ደግሞ 16ተኛ ጊዜ መከበሩን ዩኒሊቨር ኢትዮጵያ ገልጿል ሀብታማ ያሌው ተጨማሪ ያለ till ሌቨር ኢትዮጵያ ከታዋቂ ምርቶቹ አንዱ በሆኑ የላይፍ ቦይ ሳሙና አማካኝነት የዘንድሮን አለም አቀፍ የእጅ መታጠብ ቀን ጥቅምት አምስት ቀን 2017 ዓ ም በአጼና ኩተላ በአንደኛ ደረጃ ትምህርት ቤት አክብረዋል ዩኒሌቨር ኢትዮጵያ ከ2013 ዓ ም ጀምሮ በጀመረው መለመታጠብ ንቅናቄ ከ14 ሚሊየን በላይ ልጆችን ማሳተፉን አስታውቋል የዩኒሌቨር ኢትዮጵያ ማኔጅንግ ዳይሬክተር የሆኑት ጆርጅ አውሶ አንሳ ለላይፍ ቦይ ሳሙና በተለይ ከእጅ ጋር ተዛምደው ለሆድና ሌሎች ተያዥ ህመሞች የሚያ የሚያጋልጡ ጀርሞች ና ባክቴሪያዎችን ለማስወገድ ና ለመግደል የቀረበ ምርት ነው ብለዋል ዳይሬክተሩ 8 በመቶ የሚሆኑ ጀርሞች ከሰው ወደ ሰው እንዲተላለፉና የበርካታ ኢንፌክሽን ምክንያቶች የእጅ ንጽህና ጉድለት መሆኑንም ተናግረዋል የማኔጂንግ ዳይሬክተሩ እንዳሉትም የዩኒን ኢትዮጵያ ዋነኛ ተልእኮ በምርቶቹ አማካኝነት የንጽህና ልማዶችን ማሳደግ ና ጤናማ ኑሮን ባህል ማድረግ መሆኑን ገልጸዋል በዚህም ልዩ ልዩ ምርቶች ከማቅረብ ባለፈ እንደ እጅ መታጠብ ያሉ ልማዶችን በማበረታታት አዎንታ የተጽዕኖ ለመፍጠር ነው ብለዋል በተጨማሪም ላይፍ ወይ በተያዘው አመት በአርቲፊሻል ኢንተለጀንስ የተደገፈ ቡቹ የተሰኘ የልጆች መምህር ማዘጋጀቱንም ማኔጅንግ ዳይሬክተሩ ጠቁመዋል መምህር ቡቹ በአርቲፊሻል ኢንተለጀንስ የታገዘ የእጅ መታጠብ ጤና አጠባበቅ ላይ ያተኮሩ ትምህርቶችን የሚሰጥ የልጆች መምህር ነውም ብለዋል ዩኒሊቨር ኢትዮጵያ ውስጥ ያለ ዋነኛ ተለኮ በምርቶቻችን አማካኝነት የንጽህና ልማዶችን ከፍ ማድረግ ና ጤናማ መደበኛ ባህል እንዲሆን ማስቻል ነው ልዩ ልዩና ጠቃሚ ምርቶችን ከማቅረብ ባለፈ እንደ የእጅ መታጠብ ያሉ ልምዶችን በማበረታታት አዎንታዊ ተጽዕኖ ለመፍጠር እንጥራለን በኤአይ መምህር ቡቹ አማካኝነት ያለን ተቋማዊ ግብ የንጽህና አመለካከትን በትምህርት መለወጥ በአይን የማይታዩ ጀርሞችን በላይፍ ቦይ ሳሙና የመከላከልን ጥቅሞች ማስረጽ ና ማህበረሰቦች አስፈላጊውን የንጽህና አጠባበቅ እውቀት እንዲኖራቸው ማስቻል ነው ከዚህ ባለፈ ከሰሞኑ በማህበራዊ ሚዲያ አማካኝነት ከላይፍ ቦይ ሳሙና ጋር ተያይዞ ስለተነሳው ሀሳብ የዩኒቨር ኢትዮጵያ የህዝብ ግንኙነት የኮርፖሬት ጉዳይ ስራ አስኪያጅ አቶ ደግሰው አማኑ ለናው ቴሌቪዥን ምላሽ ሰጥተዋል በዚህም ላይፍ ቦይ ሳሙና ከእጅ ባለፈ ለፊትና ለገላ መታጠቢያነት እንዲውል አለም አቀፍ የጥራት መስፈርቶችን ያሟላ ና ምንም አይነት አሉታዊ ተጽዕኖ የማያደርስ መሆኑን ገልጸዋል ሶሻል ሚዲያ ከተላለፈ በኋላ ከብዙ ሶሻል ሚዲያ ተጠቃሚዎች ያየነው መልስ የኛም ሁላችን ነው አይደለ ከምንም በላይ ልምዳችን ይናገራል ሁለት ነገሮች ናቸው አንደኛው ሳይንስ ነው ሌላኛው ልምድ ነው ተጠቃሚዎች ምስክር ናቸው ስለዚህ ሁላችንም ላይፍ ቦይን ገላችን ለፊታችን ለእጃችን ስንጠቀምበት የኖርነን አሁንም እየተጠቀምንበት ነው ላይፍቦይ ለሁሉም የሰውነታችን ክፍል ተብሎ የተሰራ ምንም አይነት አሉታዊ የሆነ ተጽዕኖ የሌለው ሳሙና ነው ስለዚህ ያ ግን ከኛ በላይ ደግሞ ተጠቃሚዎች ምስክቶቻቸው ናቸው እኛ የሀገሪቱ ህግ በሚፈቅደው መሰረት ዩኒሊቨር የዚህ የላይፍ ቦይ አምራች ኩባንያ የራሱ የሆነ የደህንነት መመሪያዎች አሉት በላቦራቶሪ በእያንዳንዱ ፍተሻና ምርመራ ተደርጎለት ነው ማንኛውም ምርታችን ላይፍ ቦይ ብቻ አይደለም ምርታችን የተለያዩ ምርቶች አሉ ለተጠቃሚው ደህንነቱ ተረጋግጦ ሳሙና ነው ስለዚህ ከኛ በላይ ተጠቃሚዎቻችን ምስክሮች ስለሆኑ እኛ ብዙ ማለት የሚጠበቅብን አይመስለኝም ተመልካቾቻችን አሁን ደግሞ ወደ ውጭ ዜናዎች እናልፋለን ኳታር ለሱዳን ደህንነትና መረጋጋት ድጋፍ እንደምታደርግ አስታወቀች የኳታር የውጭ ጉዳይ ሚኒስቴር ባወጣው መግለጫ በሁለቱ ሀገራት መካከል ያለውን ትብብርና ድጋፍ ማጎልበት በሚቻልባቸው መንገዶች ዙሪያ ስብሰባ ማካሄዱን አስታውቋል በተጨማሪም ለሱዳን ቋሚ ድጋፍና ህዝቦቿን ደህንነት ማስጠበቅ በሚቻልባቸው ጉዳዮች ላይ ድጋፍ እንደሚያደርግ አጽኖት ሰጥቷል በተጨማሪም የሱዳን እንደነት መረጋጋትና የግዛቶቹ ደህንነትና አንድነት የመጠበቅ አስፈላጊነት ላይ የኳታርን ጽኖ አቋም ገልጿል የባህረ ሰላጤው መንግስት የሱዳን እንደነትና መረጋጋት ለመደገፍ ያለውን ቁርጠኝነት ባወጣው መግለጫ አክሎ ገልጿል ኳታር ይህንን የድጋፍ ሀሳብ ያቀረበችው ሀገሪቱ በጦርነት እየታመሰች ባለችበትና ምንም አይነት የተኩስ አቁም ስምምነት ባልተደረሰበት ወቅት ነው በሱዳን ያለው ጦርነት አስከፊ የሆነ ሰብአዊ ቀውስ አስከትሏል በተያዘው የአውሮፓያኑ ዘመን አቆጣ መቆጣጠር 24 ብቻ 24.8 ሚሊዮን ሰዎች አስቸኳይ የሰብአዊ እርዳታ ያስፈልጋቸዋል በ10 ሚሊዮን የሚቆጠሩ ሱዳናውያንም ወደ አጎራባች ሀገራት ለመሰደድ ተገደዋል በሊባኖስ በሶስት ሳምንታት ውስጥ ብቻ 400 ሺህ ህጻናት መፈናቀላቸውን ዩኒሴፍ አስታወቀ የተባበሩት መንግስታት የህጻናት ኤጀንሲ ዩኒሴፍ በሊባኖስ የጠፋ ትውልድ ሲል በገለጸው ሪፖርት ከበርካታ ቀውሶች ና የእስራኤል ጥቃቶች ጋር እየታገለ እንደሚገኝ ይፋ አድርጓል በሊባኖስ እየተካሄደ ያለው ጦርነት አነጠ ሁለት ሚሊዮን ሰዎች ከቤት ንብረታቸው ያፈናቀላቸው ሲሆን አብዛኛዎቹ ወደ ቤሩት ና ሌሎች ወደ ሰሜናዊ አካባቢዎች ባለፉት ሶስት ሳምንታት ሸሽተዋል ዩኒሴፍ ከፍተኛ ሀላፊዎች የተፈናቀሉ ቤተሰቦችን ለማስተናገድ ወደ መጠለያ የተቀየሩ ትምህርት ቤቶችን መጎብኘታቸውንም ገልጸዋል ዩኒሴፍ እጅግ አስገራሚ ና አሳዛኝ ሲል በገለጸው በዚህ ቀውስ ጦርነቱ በሶስት ሳምንታት ውስጥ በርካታ ህጻናትን ለጉዳት የዳረገ መሆኑን አትቷል በዚህ ጦርነት ከ ሺህ በላይ ህጻናት ከመኖሪያ ቀያቸው መፈናቀላቸውም ተመላክተዋል ጦርነቱን ተከትሎ አነጥ ሁለት ሚሊየን ህጻናት በሊባኖስ ከትምህርት መራቃቸውን የዩኒሴፍ መረጃ ያስረዳል የህዝብ ትምህርት ቤቶቻቸውም አገልግሎት እንዳይሰጡ ተደርጓል በጦርነቱ ተጎድተዋል የመጠላጠቢያ ሆነዋል ብሏል ዩኒሴፍ የተባበሩት መንግስታት ድርጅት የሰብዊ መብት ከፍተኛ ኮሚሽነር ጽፈት ቤት በሰሜን ሊባኖስ በሚገኘው ህንፃ ላይ በደረሰ የአየር ጥቃት ሰለባ ከሆኑት ንጹሀን ሰዎች መካከል አብዛኛዎቹ ሴቶችና ህጻናት መሆናቸውን ሪፖርቶች ደርሰውኛል ብሏል የዩኒሴፍ ቃል አቀባይ ለጄኔቫ የዜና ወኪል እንደተናገሩት 12 ሴቶችና ሁለት ህጻናት በአይነቱ ከተማ በተፈጸመ ጥቃት በአይቱ ከተማ በተፈጸመ ጥቃት ከተገደሉት መካከል ይገኙበታል ሲሉ ተደምጧል በመጨረሻ የተመድ የሰላም አስከባሪ ኃይል ከደቡባዊ ሊባኖስ ለቆ እንዲወጣ እስራኤል ጥያቄ አቀረበች የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የተባበሩት መንግስታት ድርጅት ሰላም አስከባሪ ኃይል ከደቡባዊ ሊባኖስ ለቆ እንዲወጣ መጠየቃቸው ታውቋል የጦሩ በስፍራው መገኘት ጥቅም አልባ ነው ያሉት ጠቅላይ ሚኒስትሩ አካባቢውን ለቆ የማይወጣ ከሆነ ግን ጉዳቱ ሊደርስበት እንደሚችል አስጠንቅቀዋል የእስራኤል መከላከያ ኃይል ና የሀገሪቱ አስተዳደር ሰላም አስከባሪ ኃይሉ ከስፍራው ለቆ እንዲወጣ ከዚህ ቀደም በተደጋጋሚ ጥያቄ ቢያቀርቡ ከተመድ ዩንታ አግኝቶ አያቅም ጠቅላይ ሚኒስትር ኔታንያሁ ሄዝቦላ ሰላም አስከባሪ ኃይሉን ከለላ አድርጎ እየተዋጋን ይገኛል ሲሉ ተናግረዋል ከዚህ ባለፈም እስራኤል የሰላም አስከባሪ ኃይሉ ሄዝቦላ ከጦር ነጻ ቀጠናው ውስጥ እንዳይደራጅና ና እንዳይንቀሳቀስ ሁነኛ አስተዋጽኦ እንዳላደረገ ከሳለች ተመድ በበኩሉ የእስራኤል መከላከያ ሰራዊት ሰማያዊውን መስመር አቋርጦ ደቡብ ሊባኖስ ገባ ባሉት ሳምንታት ውስጥ የእስራኤል ወታደሮች የሰላም አስከባሪ ሀይሉን ካምፖች ና ማዘዣ ጣቢያዎች በተደጋጋሚ መምታታቸውን አስታውቋል በዚህም የእስራኤል ጦር በመጠበቂያ ማማዎች ላይ በታንክ በፈጸመው ጥቃት አራት የስሪላንካ ና የኢንዶኔዥያ የሰላም አስከባሪ ጦሩ አባላት ጉዳት እንደደረሰባቸው ተሰምቷል ይህን ተከትሎም ተመድ ድርጊቱን ያለም አቀፍ ህግን የጣሰ በሚል ሲገልጸው እስራኤል በጦሩ ላይ ጥቃት ከማድረስ እንድትቆጠብ ከሰሞኑ ተደጋጋሚ ማስጠንቀቂያዎችን ሲያወጣ ቆይቷል ጠቅላይ ሚኒስትር ኔታንያሁ ለተመድ ዋና ጸሐፊ አንቶኒዮ ጉተሬስ ባስተላለፉት መልእክት ጦሩን ከአካባቢው ለማስወጣት ፈቃደኛ አለመሆናቸው የአባላቱንና የእስራኤል ወታደሮችን ህይወት አደጋ ላይ እየጣለ ነው በደረሰው ጉዳት እናዝናለን ነገር ግን ላቂ መፍትሄው ጦሩን ከአካባቢው ማስወጣት ነው ብለዋል 1ስ0ህ የሚደርሱ አባላትን የያዘው ጦር የእስራኤል ወታደሮች አካባቢውን ለቆ ከወጣ በኋላ ብሉናይልን የተሰኘ በሁለቱ ሀገራት ድንበር አቅራቢያ በሚገኝ ነጻ ቀጠና ላይ ሰፍሮ ይገኛል ባለፈው ወር እስራኤል በሊባኖስ ባስጀመረችው መጠነ ሰፊ ጥቃት የህዝቡላህን ዋና አዛዥ ሀሰን ናስረላህን ና ሌሎች የቡድኑ አመራሮችን ገላለች በተጨማሪም በምድርና በአየር እያካሄደች በምትገኘው ውጊያ ከ21 በላይ ንጹሀን ሲገደሉ በሚሊዮን የሚቆጠሩ ደግሞ ከቀያቸው ተፈናቅለዋል ተመልካቾቻችን ዜናዎቻችን እነዚህን ይመስሉ ነበረ ከዜናዎቹ ጋር አብራችሁ የቆየው ትራዴት ጌታቸው ነኝ ጤና ይስትልኝ